ሰላም እንዴት ናችሁ? እዚህ ስክሪን ላይ የምታዩት ፒክቸር ላይክ በእጅ የተሰራ ነው የሚመስለው አይደለ? ግን አይደለም። የተሰራው ዌብሳይት አለ። እሱም ዌብሳይት openpips.com ይባላል። እዛ ዌብሳይት ውስጥ ብንገባ በእጅ የተሰሩ ኢሉስትሬሽኖች አሉ። ለየትኛውም ዲዛይን እንዲመች ተደርጎ የተሰሩ ናቸው። ልክ እዚህ ጋር ወርታች ተወርዶ እንደዚህ አይነት አለ። ከፈለገ የቆመ ሰው ተቀምጦ ምናምን እንደዚህ አይነት ነገሮች ይኖራሉ። ኢቭን ከፈለጋችሁ እንደዚህ የራሳችሁን ነገር ዲዛይን እንደፈለጋችሁ ታደርጋችሁ መስራት ትችላላችሁ። ራሳችሁ በሚመች መልኩ መስራት ትችላላችሁ ማለት ነው። ከፈለጋችሁ ደግሞ ያ መስራት ካልፈለጋችሁ እዚህ ጋር የተሰሩ አሉ። እነሱ የተሰሩትን ዳውንሎድ በማድረግ የራሳችሁን ስቶሪ ምናምን ክሬት ማድረግ ትችሉበታላችሁ ማለት ነው። እነዚህ ፍሪ ናቸው እዚህ ጋር ያሉት። ሞር ደግሞ በራሴ በምፈልገው ወይ ከስተማይዝ አድርጌ መጠቀም ፈልጋለሁ የምትሉ ከሆነ እዚህ ጋር ዩዝ ዊዝ ብላሽስ የሚላለ እሱን ክሊክ ስናደርግ እዚህ ውስጥ እንገባለን። አሁን ለምሳሌ ይሄን እንጠቀም። እዚህ ጋር ልክ ስንገባ ሲሚላር ኢሜጅ ብሎ እዚህ ከታች ያመጣልናል። ካልፈለግን ደግሞ እዚህ ጋር ኤዲት የሚላለ ከተመቸን ዳውንሎድ ማድረግ እንችላለን። እነዚህ መርጠን ካልፈለግን ኤዲት ኢሜጅ የሚለው እዚህ ውስጥ እንገባለን። እዚህ ስንገባ ያስመርጠናል በምን አይነት መልኩ ይሆንልን የሚለውን። እዚህ ይሆንልን፣ በዚህ ይሆንልን በፈለግነው ወይ አሁን ከፈለግን በዚህ ልብስ ቀይረን ከፈለግን በዚህ ጋር ማድረግ እንችላለን። የፀጉር ስታይሉ እዚህ ጋር ከፈለግን በዚህ ብናደርግ ደስ ባለን ወይ ማድረግ እንችላለን። እዚህ ጋር ባሉት ወይ ማለት ነው ከስተማይዝ አድርገን ፊቱን ኤክስፕሬሽን እዚህ ጋር ባሉት መቀየር እንችላለን። እዚህ ጋር ይታያችኋል እየተቀያየረ እነዚህ መቀየር እንችላለን። ጺም ይኑሩ አይኑሩ የሚለውንም እዚህ ጋር መስጠት እንችላለን። ባዶ ከሆነ የምንፈልገው እዚህ ጋር ብላንክ ያለ ከፈለገን ይሄ ማድረግ እንችላለን። ከታች ብቻ ከፈለገን ይሄን ከፈለገን መስታወሻ ይሄ ብቻ ያው ይሄን ስናደርግ ኦፊሻሊ እንትኑንም አብረን እዛው መቀየር ይኖርብናል ማለት ነው። እዚህ ጋር እንደምታዩት አብሮ የሚሄድ ነገር መሆን አለበት ያስባለሁ ነው ፐርሰናሊ። ማስክ ከፈለጋችሁ አለ እዚህ ጋር ሪስፓራቶሪ ማስክ አለ፣ እዚህ ጋር ሜዲካል ማስክ አለ። የፈለጋችሁትን መነጽር ከፈለጋችሁ እዚህ ጋር መነጽር ማድረግ ትችላላችሁ። ፋይናሊ ዳውንሎድ ነው የምታደርጉት። ዳውንሎድ ታደርጉ ስሞል ሳይዝ ነው የምታደርጉት። ሌሎቹ ክፍያ ያላቸው ናቸው። በፍሪ ቨርዥን ይሄ ነው ማለት ነው። ሰው ዳውንሎድ ያደረጋችሁትን ከፈለጋችሁ እናንተ በምፈልጉት መልክ ከፈለጋችሁ ካንቫ አለ። ካንቫ ላይ ገብታችሁ የራሳችሁን ስቶሪ ክሬት ማድረግ ትችላላችሁ። እየለቀቅን ያለነውን ዌብሳይቶች ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉን። ሞር እንደዚህ አይነት ዌብሳይቶችን እንድንሰራም ማለት ነው። እናመሰግናለን በጣም ስላያችሁን። ሰብስክራይብ፣ ሼር ማድረግ እንዳትረሱ።